የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሀን በላከው መግለጫ እንዳመለከተው ከመንግስት የተሰጣቸውን ሕጋዊ አስመጭነትና የአከፋፋይነት ፍቃድ እንደ ሽፋን በመጠቀም የዋጋ ንረትና የኢኮኖሚ አሻጥርን በሚፈጥሩ የንግድ ድርጅቶች ላይ ጥብቅና ተከታታይ የመረጃ ጥናትና ክትትል ሲያደርግ ቆይቷል በዚህም መሠረት በአዲስ አበባ በሰበታ እንዲሁም በአዳማ ከተማና አካባቢው የምግብ ሸቀጦች የምግብ ዘይት ስኳር ዱቄት ሩዝ ምስርና ቦለቄ በተለያየ ሽፋን ማለትም በመጋዘንና በመኖሪያ ቤት ውስጥ በማከማጀትና በመደበቅ የተገኙ 2አምስት ድርጅቶች ላይ እርምጃ ተወስዷል ለአብነትም በአዳማ ከተማ ሥራ ባቆመው የረር ዱቄት ፋብሪካ በተባለ መጋዘን ውስጥ ከፍተኛ መጠን ያለው ስኳር ተደብቆ ተገኝቷል በዚህም የተቀናጀ ኦፕሬሽን እስካሁን በተደረገው ቁጥራ መሠረት ከ912000 ሊትር በላይ የምግብ ዘይት ከ45000 ኩንታል በላይ ስኳር ከ መቶ በላይ ኩንታል ሩዝ ከ ኩንታል በላይ ዱቄት 11000 ኩንታል ምስር መቶ ኩንታል ቦለቂና ከ ኩንታል በላይ ባቄላና ሌሎች የምግብ ሸቀጦች ጨምሮ ወደ ሀገር ውስጥ እንዳይገቡ የተከለከሉ ለጤና ጎጂ የሆኑ ምርቶች ከተጠርጣሪዎች ጋር ተይዘዋል በዚህ ሂደት በመንግስት መዋቅር ውስጥ በተለያየ ኃላፊነት ደረጃ ላይ የሚገኙ አንዳንድ አመራሮችና ባለሙያዎች መተባበር ሲገባቸው የተለያየ ምክንያት በማቅረብ ስልክ ዘግቶ በመጥፋትና ለህገ ሽፋን በመስጠት እየተወሰደ ያለውን በጥናት ላይ የተመሰረተ ኦፕሬሽን ለማደናቀፍ ጥረት አድርገዋል ከእነዚህ መካከል ስድስት ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በሕግ እንዲታይ የተደረገ ሲሆን ለጊዜው የተሰወሩ ሌሎች ተጠርጣሪዎች ለመያዝ ክትትል እየተደረገ መሆኑን አገልግሎት መስሪያ ቤቱ አሳውቋል ኢኮኖሚያዊ ምክንያት በሌለው የዋጋ ጭማሪ ህብረተሰቡ በኑሮ ውድነት እንዲማረር ለማድረግ ሕጋዊ የንግድ ስርዓቱን ተከትለው በማይሰሩ የቀረጥ ነጻ መብትን ተጠቅመው በሚያጭበረብሩና ምርት በሕገ ውጥ መንገድ በመጋዘን በመደበቅ ተገቢ ያልሆነ የዋጋ ንረት እንዲከሰት በሚያደርጉ የንግድ ድርጅቶችና ግለሰቦች ላይ የመረጃ ክትትሉን አጠናክሮ መቀጠሉን ያስታወቀው የብሔራዊ መረጃና ደህንነት አገልግሎት በጥናት ላይ ተመስርቶ እያካሄድ ያለውን የዚህን ኦፕሬሽን ውጤት በቀጣይ ለህብረተሰቡ ይፋ እንደሚያደርግ አሳውቋል ተጠርጣሪዎቹን በቁጥጥር ስር ለመዋል በተደረገው ጥረትም ህብረተሰቡ ላደረገው ላቅ ያለ ትብብር ምስጋና ያቀረበው አገልግሎት መስሪያ ቤቱ በቀጣይም የበኩሉን ሚና እንዲወጣ ጥሪውን አቅርቧል